መዝሙረ ዳዊት መዝሙር 73 የአሳፍ ትምህርት። አቤቱ ስለምን ለዘወትር ጣልኸኝ? በማሰማሪያ በጎች ላይስ ቁጣህን ለምን ተቆጣ? አስቀድመህ የፈጠርሃትን ማህበርህን የተቤዥሃትንም የርስትህን በትር በውስጧ ያደርህባትን የጽዮንን ተራራ አስብ። ጠላት በቅዱሳንህ ላይ እንደከፋ መጠን ሁልጊዜ በትዕቢታቸው ላይ እጅህን አንሳ። ጠላቶችህ በበዓልህ መካከል ተመኩ፣ የማያውቁትንም ምልክታቸው አደረጉ። እንደ ላይኛው መንገድ በዱር እንዳሉ እንጨቶች በገጀሞ በሮቿን ሰበሩ። እንዲሁ በመጥረቢያና በመዶሻ ሰበሯት፣ መቅደስህንም በእሳት አቃጠሉ። የስምህንም ማደሪያ በምድር ውስጥ አረከሱ። አንድ ሆነው በልባቸው በየሕዝባቸው አሉ፣ ኑ የእግዚአብሔርን በዓል ከምድር እንሻር፣ ምልክቱንም አናውቅም። ከእንግዲህ ወዲህ ነቢይ የለም፣ እኛም ከእንግዲህ ወዲህ አናውቅም። አቤቱ ጠላት እስከ መቼ ይሳደባል? ስምህንስ ጠላት ሁልጊዜ ያስቆጣዋል? አቤቱ እጅህን ፈጽመህ ለምን ትመልሳለህ? ቀኝህንም በብብትህ መካከል። እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ። አንተ ባሕርን በኃይልህ አጸናሃት፣ አንተ የእባብን ራስ በውሃ ውስጥ ሰበርህ፣ አንተም የዘንዶውን ራሶች ቀጠቀጥህ። ለኢትዮጵያ ሕዝብም ምግባቸውን ሰጠሃቸው። አንተ ፈሳሾቹንና ምንጮቹን ሰነጠቅ። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። አንተ ፀሐይንና ጨረቃን ፈጠርህ። አንተ የምድር ዳርቻዎችን ሁሉ ሠራህ። በጋንና ክረምትን አንተ አደረግህ። ይህን ፍጥረትህን አስብ። ጠላት እግዚአብሔርን ተገዳደረው፣ ሰነፍ ሕዝብም ስሙን አስቆጣ። የምትገዛልህን ነፍስ ለአራዊት አትስጣት፣ የድሆችንም ነፍስ ለዘወትር አትርሳ። ወደ ኪዳንህም ተመልከት። የምድር የጨለማ ስፍራዎች በኃጥአን ቤቶች ተሞልተዋል። ችግረኛ አፍሮ አይመለስ፣ ድሃና ምስኪን ስምህን ያመሰግናሉ። አቤቱ ተነስ፣ በቀሌንም ተበቀል። ሰነፎች ሁልጊዜ የተገዳደሩህን አስብ፣ የባሪያዎችህን ቃል አትርሳ። የጠላቶችህ ኩራት ሁልጊዜ ወደ አንተ ይውጣ። መዝሙረ ዳዊት መዝሙር 74 ለመዘምራን አለቃ አታጥፋ የአሳፍ የምስጋና መዝሙር። አቤቱ አመሰግንሃለሁ፣ ስምህንም እጠራለሁ፣ ተአምራትህን ሁሉ እናገራለሁ። ጊዜውን ባገኘሁ ጊዜ እኔ በቅን እፈርዳለሁ። ምድርና በእርሷ ውስጥ የሚኖሩት ሁሉ ቀለጡ፣ እኔም ምሰሶቿን አጸናው። ኃጥአንን አልኋቸው አትበድሉ፣ የሚበድሉትንም አልኋቸው ቀንዳችሁን አታንሱ፣ ቀንዳችሁን እስከ አርያም አታንሱ። በእግዚአብሔር ላይ ዓመፃን አትናገሩ። ክብር ከምስራቅ ወይም ከምዕራብ ወይም ከምድረ በዳ የለምና፣ እግዚአብሔር ፈራጅ ነውና ይህን ያዋርዳል ይህንም ያከብራል። ጽዋ በእግዚአብሔር እጅ ነውና ያልተቀላቀለ የወይን ጠጅ ሞላበት። ከዚህ ወደዚህ አቃዳው፣ ነገር ግን አተላው አልፈሰሰም። የምድር ኃጥአን ሁሉ ይጠጡታል፣ እኔ ግን ለዘላለም ደስ ይለኛል። ለያዕቆብም አምላክ ዘምራለሁ። የኃጥአንን ቀንዶች ሁሉ ሰብራለሁ፣ የጻድቃን ቀንዶች ግን ከፍ ከፍ ይላሉ። መዝሙረ ዳዊት መዝሙር 75 ለመዘምራን አለቃ በበገናዎች ስለ አሦራውያን የአሳፍ የምስጋና መዝሙር። እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ሆነ። በሀገሩም በሰላም ኖረ፣ ማደሪያውም በጽዮን ነው። በዚያም የቀስትን ኃይል ጋሻና ጦርንና ሰልፍንም ሰበረ። ከዚያም ቀንዶችን ሰበረ። አንተ በዘላለም ተራሮች ሆነህ በድንቅ ታበራለህ።
ልበሰነፎች ሁሉ ደነገጡ፣ ሕልምን አለሙ፣ ያገኙት ግን የለም። ሰው ሁሉ ለእጁ ባለጠግነት ነው። የያዕቆብ አምላክ ሆይ ከተግሳጽህ የተነሳ ፈረሰኞች ሁሉ አንቀላፉ። አንተ ግን ግሩም ነህ። ቁጣህን ማን ይቃወማል? ፍርድን ከሰማይ ታሰማለህ። ምድር ፈራች ዝምም አለች። ልበ የዋሃንን ሁሉ ያድን ዘንድ እግዚአብሔር ለፍርድ በተነሳ ጊዜ ሰው በፍቃዱ ያመሰግንሃልና ከህሊናቸው ትርፍም በዓልህን ያደርጋሉ። ለአምላካችን ለእግዚአብሔር ስዕለትን ሰጡ። በዙሪያውም ያሉ ሁሉ እጅ መንሻን ለሚያስፈራው ያገባሉ። የአለቆችን ነፍስ ያወጣል፣ በምድርም ነገሥታት ዘንድ ያስፈራል። መዝሙረ ዳዊት መዝሙር 76 ለመዘምራን አለቃ ስለ ኤዶታም የአሳፍ መዝሙር። በቃሌ ወደ እግዚአብሔር ጮኽሁ፣ ቃሌም ወደ እግዚአብሔር ነው፣ እርሱም አደመጠኝ። በመከራዬ ቀን እግዚአብሔርን ፈለግኩት። እጆቼም በሌሊት በፊቱ ናቸው፣ ጠላቶቼም አልረገጡኝም። ነፍሴ ግን ደስታን አጣች። እግዚአብሔርን አሰብኩት፣ ደስ አለኝም። ተናገርኩ፣ ነፍሴም ፈዘዘች። የጠላቶቼን ሁሉ ሰዓቶች አወቅኳቸው። ደነገጥኩ፣ አልተናገርሁምም። የድሮውን ዘመን አሰብሁ፣ የዘላለሙን ዓመታት አሰብሁ፣ አነበብሁም። በሌሊት ከልቤ ጋር ተጫወትሁ፣ መንፈሴንም አነቃቃኋት። እግዚአብሔር ለዘላለም በውኑ ይጥላልን? እንግዲህስ ይቅርታውን አይጨምርምን? ለዘላለምስ ምሕረቱን ለልጅ ልጅ ይቆርጣልን? እግዚአብሔር ይቅርታን ይረሳልን? በቁጣውስ ምሕረቱን ዘጋውን? እነሆ ዛሬ ጀመርሁ አልሁ፣ ልዑል ቀኙን እንደሚያፈራርቅ የእግዚአብሔርን ሥራ አስታወስሁ። የቀደመውን ተአምራትህን አስታውሳለሁና በምግባርህም ሁሉ እናገራለሁ፣ በሥራህም እጫወታለሁ። አቤቱ መንገድህ በመቅደስ ውስጥ ነው። እንደ አምላካችን ያለ ታላቅ አምላክ ማን ነው? ተአምራትን የምታደርግ አምላክ አንተ ብቻ ነህ። ለሕዝብህ ኃይልህን አሳያቸው። የያዕቆብንና የዮሴፍን ልጆች ሕዝብን በክንድህ አዳንሃቸው። አቤቱ ውኆች አዩህ፣ ውኆች አይተው ፈሩ። የውኆች ጥልቆች ተናወጡ፣ ውኆቻቸውም ጮኹ። ደመናት ድምፅን ሰጡ፣ ፍላጻዎችህም ወጡ። የነጎድጓድህ ድምፅ በሰረገላ ነበረ፣ መብረቆች ለዓለም አበሩ። ምድር ተናወጠች ተንቀጠቀጠችም። መንገድህ በባህር ውስጥ ነው፣ ፍለጋህም በብዙ ውኆች ነው። ፍለጋህም አይታወቅም። በሙሴና በአሮን እጅ ሕዝብህን እንደ በጎች መራሃቸው።